Abu Bakiri, Abdul Rahmani, Akasa Maubakari, Umari Fa Rabbinu Hataizu. Rijala Akka Muazina Rasula, Bilali Fa Alayhi Salatu Wasalam, Rabbinu Hataizu. Rijala Nakasi Rabbinu Hagodu. Amman, Inshallah, Yorubbi Dede, Kalletti Man, Gara Saganti Chaditti, Meta Gannaki Subdeem Najachud. Amman, Sagantagena Ajelu Matti Obbole Sagena Jalata Mavi Kabajama Kawamichagena Tole Jede Eshi Jede Obboluma Wani Kamna Biyoma Wani Kamna Akami Isinirra Habna Jede Tufe Nujitutti Argame Obboleyan Isakabate Tufetin Nulle Isasimane Barakatin Ajelu Matti Gara Madarakitin Apela Aperatane Amire Naganali ከእግዚአብሔር ከአባታችን ከጌታችንም ከኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። ዛሬ በመሐከላችሁ በመገኘታችን ትልቅ ደስታ ይሰማናል። ባለሳሳት ከአንድ ሺህ በላይ ሙስሊም ዝስታለና ከሙስሊሞች ጋር በዚህ ደረጃ አረንቁጭ ወዳ መነጋገር ከቻልን እየሰረጠንን ነው ማለት ነው። እንደ ሀገር ይሄ ነገር ቢለመድ አንድ ሻሽመኝ ሁለተኛ ጊዜ ነው ያደረግነውና የዛሬ አመት የዚህ ነው ያህል የሚያህል ልጆች ጋር ሙስሊሞች ጋር ይሄን ቦታ ላይ ይታደርገናልና በጣም ደስ የሚል ስነ ምግባር ያለበት ጸበል ይደረግበት ምንም መፈራረት የለበት ግን በመረጃ ብቻ የሚወራበት መረጃ ብቻ የሚያሸንፍበት ነውና ስለዚህ መረጃ አለኝ ብሎ የሚያምን ሙስሊም ሆነ መረጃ አለኝ ብሎ የሚያምን ክርስቲያን መረጃው ከፍት ነው እንዲመነጋገር እንችላለን። እንዲሁ ከመሬት የተነሳ ጥላቻ አንዱ ሃይማኖት ለአንዱ ሃይማኖት በማንሳት ሳይሆን በትክክል እስልምና አውቀን መምጣትን ማለት ነው አውቀን መምጣት አለብን። መምጣትን ካላችሁ ካለባችሁ ደግሞ ሰማችሁ መምጣት አለባችሁ። ግን ክርስትና ልትሰሙ የሙስሊም አስተማሪዎቻችሁ ሳይሆን ከትክክለኛ ያገኛሉ። ለምን እኛን በትክክል እናውቀው መማር ነው። እንዲሁም ደግሞ እኛ ደግሞ መማር ካለብን መማር ያለብን ከእናንተ ነው። እስልምና ከእናንተ ተምረን ከዛ በኋላ ወደ እስልምና መግባት አለብን ምንገባ ማለት ነውና ምክንያቱም የሚያስፈልገን እስልምናንም ለመቀበል ምክንያቱም የሚያስፈልገን በክርስትና ሸር ደግሞ ለመስማት ምክንያቱም የሚያስፈልገን ይሄ ዘመን ያለንበት ዘመን 21ኛው ሴንቸሪ ደግሞ መጠን በዚህ ዘመን ላይ ተነጋግሮ ቁጭ ብሎ ሙስሊምና ክርስቲያን አብሮ ቁጭ ብሎ መነጋገር ከቻለ የእውነት የተመላችሁ ማህበረሰባችን እየተለወጠ ነው። አመለካከታችን አንዱ ለአንዱ ጋር ጥላቻ ፈርቶ ፍቅርና መዋደድ አሁን እዚህ ጋር ተም በሙሉ ያለፈው አመት ያገኘናቸው ናቸውና ከተማ ውስጥ ስንገናኝ በጣም ደስ በሚል ሁኔታ ሰላም እንባባለን። ላይ ክርስቲያኖችን ሰላም በምንበት ክርስቲያኖች ጋር ባለ ካሜራ ነው ስለምንቀራሙና ሁላ መሳ በምንበላበት ሁኔታዎች ነበሩ እና ከነ ሱዲጋ ስለዚህ ተባረኩ እናመሰግናችኋለን። ይሄ ነገር ይልመድ እኛም ሌላ ጊዜ ብዙ አግኝተን ፕሮግራሙን ካዘጋጀን እንጠራቸዋለን የዛን ጊዜ እናወራለንና ኦቦ ሀቢብ ሌንጫ ኡላማ ሙስሊማ ባየ ተኮ ሲንጃለና ባየ ከበጃ ጉዳስ ሲንጃ ነና ባለቴ ሀዩና ገለተ ሳፌሙን አመዩማ አርደሪ ክርስቲያን ወንታኔ ገዲምቡግሉት ኡመተ ሐዋሳ ሙስሊማ ብረት ከበጃቢ ቻለ ተመቀቡን ቤና ደሞ ኡጉማኑ ነው ቤቱ ሰቀቡት ዋንዱ በተደረት ዴዲ ነው ከዱ ደውላ እዚናል ቡቴኛል ባይቶኩ ደሞችን እንደነገማ የሮማን ወላ ደረጃ አከሱስ ታሊቦች ናባዩላ ገራ ባይሉን ጀና አይ ባኤ ለማጀለተ ማለኝስ ባኤ ተኮሊቡ ጀና አማ ከለቲማን ኦሶ ጋር ዳኞተት ሰዓቲን ከነብይ ስርን ትጎነቤ ዳኞን ሰዓቲ ተየደው ቀበል ስርት ንቤት ሰይ አዴት ስርት ኤ መተብሪ ለማ ከምትለ ፋሚሉ ለና ባኤ ማልት ባለ ተይሰታ
ሶዳ ቀሙ አማንተ ለሲታሊም ነው በተለይ ክርስቲያና ደ ወሪ ሙስሊማ ባህቂ ሐሰቡ ይችላል የሰፉ ባይ የሰፉ ቢሲ ባይ ኢየሱስ ክርስቶስ በሞተ ክርስቲያና ፐርሲሱናት ባይ ተቁበቹ ከዳ ዋይ እስልምና ዮጋ ተቁበቹ ኦገራ ሳይና ከናፉ ባይ አንተ ገረሰነቱ በሚበር ባይ እና ከናፉ አምስት መተክሬንቲ ለተክ መተግሬላ ዋቁማ ኢየሱስ ክርስቶስ ኢየሱስ ክርስቶስ ዋቁማ ዋቃሊ ተንጀምቶ ኩል መተብረከኛል ጋር ከሰግሞ ወንት ይወረት ልበቹ በርባኑ ረጋይ ሰናውት ቢየኩ በርባኑ አቁማ ዑላማ ከኛ ደሙ ጀነ ለምኒ ዮካኩስቲ በዮካክርስታ ለማን የሳቆ ኮሚቴ ቻለተሰይ ለማን ይአል ዮክና ደሞ ባየ ትጅራ ኡጋን ደው ተከቲ ኡጋን ባየጁ ዮካ ስልምና ረንጓል ዮካ ከማመነሩ ኡጋን ከናሙ ከናማ ደባስና ጀነኒ አመንታከዲ ጅርቢ ገዘብ ይዱ ባናቾ ከናፉ ከናዋንቴ አደግረቢ ሰዓትቃ መተግበይ ለጥረቱ ይዱ ባና ኦስተኛ ከነየተ ባቄ ገለተ ጉዳዮች ሲጋፋታ ገለቱ ባየ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይባ ማጉዳ ዘንጋባ ባየ ይባ ማጉዳ ዘንጋባ ያው ዋን ማለት የለታ የዋንተ የቦንድ እንደም ካና አማኒ ያው በረከት አጀሉ ማት ገና እስቴጅ ሊፈዲ አንጋ ራቲን ኑላ ፍጀራ ሰዓት ጤነ ሰዓት ቀምኑላ ኢንሻአላ ማረገይዋን እረቲ ኦፓ አመና አንጋ ሰዓት ኑሜቲ ወንፈሲኛ ወንብራባናይ ተከና አጀሉ ማት በረከት ገና እስቴጅ አባታችን እግዚአብሔር ከጌታም ኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይብዛላችሁ። አሜን። የጌታችን ኢየሱስ ክርስቶስን የተባረከ ይሁን። አሁን ቀጥታ ወደ ፕሬዘንቴሽን እሄዳለሁ። ሰላም። እንግዲህ አንድ የተባለ ነገር አለ። እኛ ክርስቶስ አምላክ ነው ስንል በፍጹም ሰውን ክደን አይደለም። ኢየሱስ ሰውም አምላክም እንጂ አምላክ ብቻ ነው አላለም። ስለዚህ እኛ ቆላሲያስ ምዕራፍ 29 ላይ በእርሱ በሰውነቱ የመለኮት ሙላት ተገልጦ ይኖራል ስለዚህ ሰው መሆኑ በፍጹም አንደለም። መጽሐፍ ሲናገር ኢየሱስ ክርስቶስ በስጋ እንደመጣ የማይታመን ነው እሱ ከእግዚአብሔር አይደለም ይላል። ስለዚህ እኛ ሰው መሆኑ እናምናለን። ኢየሱስ ክርስቶስ በፊልጵስዩስ ምዕራፍ 2 ቁጥር 6 ላይ በእርሱ እግዚአብሔር መልክ ስለሆነ እግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን አዋረደ። እንደም በመስሎ እንደ ሰው ተገይቶ ራስን አወረደ። ለምን ይሄው የመስሎ ወጥ እንኳን የታዘዘ ሆነ ይላል። እዛ ጋር እየሰራልኝ አይደለም ሚታያቸው ሆነ ኤስ ኤን ሞርፌት ነው ይላል። በእግዚአብሔር መልክ ስለታ ካለ በኋላ እዚህ ጋር ነው ይመጣና የባሪያን መልክ ያዘ ይላል። ሞርፌን ዶሎ ይላል። ስለዚህ ኢየሱስ በእግዚአብሔር መልክ ስለሆነ ነበር ከድንግል ማርያም ግን ከዛ ይዛለ ብቻማት ሰው ሆኖ ተወለደ። እና ታዲያ ሰው የሆነው አምላክ እኛ እንደዚህ ዝም ብለን ሳይሆን በመጽሐፍ ቅዱስ ላይ ያየነው ማለት ነው። አይ የመጀመሪያው ኢየሱስ አምላክ መሆኑን ያወቀበት እሱ መሲህ መሆኑን በመናገሩ ነው። መሲህ መሆኑን በጣም ብዙ ጥቅሶች ተናገሩ ማለት ማቴዎስ 16:18 በጣም ብዙ ናቸው። ታዲያ መሲሁ ነኝ ሲል መሲሁ ማን ነው ስንል ኢሳያስ ምዕራፍ 6 ቁጥር 9 ላይ ሕፃን ተወልዶና ወንድ ልጅ ተሰጥቶናል አለቀቀቱም በጫንቃው የሆነ ስሙም ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ያለ በጣም ብዙ ጥቅሶች አለ። ኢየሱስ ክርስቶስ በብሉይ ኪዳን አምላክ እንደሆነና ዘላለማዊ እንደሆነ እዚህ ጋር ፍልስጤምያስ ምዕራፍ 5 ቁጥር 1 ላይ ከቀድሞ ጀምሮ ከዘላለም የሆነ በማለት ኢየሱስ ክርስቶስ ከዘላለም እንደሚሆን ይናገራል። ሌላው ደግሞ በሰማይ ደመና የሚመጣው እሱ እንደሆነ ወይንም የሰው ልጅ እንደሆነ በመናገር በሌሊት ላይ ያየው ነው የሰው ልጅ ምስል ከሰማይ ደመና ጋር መጣ በዘመናት ወደ ሸመገለው ደረሰ ወደ ሊቱም አቀረቡት ወገኖችና በሌሊት ቋንቋ የሚገልጽ የሚናገር ሁሉ ይገዝለት ነበር። ይሄ ይገዝለት ነበር የሚለው ቃል አራማይክኛው ፔላት የሚለው ያመልኩት ነበር ማለት ነው። ተረተኛ ያስተረጉም። ሌላው ደግሞ እሱ ለአብ የሚገባው ክብር ለእሱ እንደሚገባው በመናገር ሰዎች ሁሉ አብን እንደሚያከብሩት ወንድ ያቆሙ ዘንድ ፍርድ ሁሉ ለወልድ ሰጠው እንጂ አብ በአንዳች እንኳን አይፈርድም በማለት ተናግሯል። ወደ እርሱ እንድንጸልይ በመናገር ኢየሱስ አምላክ መሆኑን ገልጦልናል። አብ ስለ ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ ማንኛቸውም ነገር በስሜ የምትለምኑ እኔ አደርገዋለሁ ብሏል። በሁሉ ስፍራ እንደሚገኝ በመናገር
ደግሞ ያቸዋለሁ ከእናንተ ሁሉ በምድር ለማንኛውም በሚለምኑኝ ነገር ሁሉ ቢሰሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይም ሶስት በስሜ በሚሰበሰቡ በዚያ መካከል እሆናለሁ ማለት በሁሉ ስፍራ መገኘት እንደሚችል ተናግሯል ማለት ነው። ኢየሱስ በእርሱና በአብ መካከል ያለውን ልዩነት ሳይገልጽ ቃል በቃል ምድር ላይ እያለ እኔ አምላክ ነኝ ቢላቸው ልክ ኦንሊ ሰዎች እንደሚያስተምሩት ኢየሱስ ራሱ አብ ነው ስለሚሉ ለዚህ ጥበባዊ በሆነ መንገድ የአምላካዊ ባህር እየገለጠ ነው አምላክነቱን የተናገሩ። ሌላ ደግሞ መላእክትን ማለት እንደሚችል በመናገር ከዚያ ማለት መጠራ በኋላ ወደ ውስጥ ያጨልማለች ጨረቃ ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላት ይናወጣሉ። በዚያ ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያ ጊዜ ምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና ብዙ ክብር በሰማይ ደመና ሲመጣ ያያል። መልአኩ ከታላቅ መለከት ድምፅ ጋር ይልካቸዋል። ስለዚህ መልአክ ማለት እንደሚችል ኢየሱስ ክርስቶስ ተናግሯል ማለት ነው። ሌላው ደግሞ በዮሐንስ ራእይ ውስጥ የሚገኙ ማስረጃዎች አሉ። ፊተኛውና ኋለኛው ኤጎ ቶ አልፋ ካይ ቶ ኦሜጋ ኦ ፕሮቶስ ካይ ኦ ኤስካቶስ ቶ ሌጎስ ይላል። አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያና መጨረሻው እኔ በማለት ኢየሱስ ክርስቶስ ተናግሯል። ልብና ኩላሊትን የሚመረምር መሆኑን በመናገር አብያተ ክርስቲያናትን ሁሉ ኩላሊትና ልብን የሚመረምር እኔ እንደሆንኩ ያውቃሉ። ይሄ ቃል ደግሞ የሰው ሳይሆን የአምላክ ነው። ትንቢተ ኤርምያስ ምዕራፍ 17 ቁጥር 10 ላይ እንደ ሥራው ፍሬ እሰጥ ዘንድ ልብን እመረምራለሁ ኩላሊትን እፈትናለሁ ይላል። ማ እግዚአብሔር? እኔ እግዚአብሔር ለሰው ሁሉ እንደየመንገዱ እሰጣለሁ እያለ ማለት ነው። ስለዚህ ኢየሱስ ክርስቶስ የአብን ባህሪ ውስጥ እንዳለ ተናግሯል። አምላክ ነኝ ብሏል። በዙፋኑም የተቀመጠው ዞ ሁሉን አዲስ አደርጋለሁ በእኔ እነዚህ ቃሎች የታመኑ ናቸውና እውነተኛ ናቸውና ጻፍ አለ አለኝ። ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ። ለተጠማ የሆኑ ዋምንጭ እንዲያው እኔ እሰጣለሁ። ድል የሚነሳ ግን ይወርሳል። አምላክም እሆናለሁ እሱም ልጅ ይሆነኛል። ሌላው ደግሞ ያህዌ ነኝ ብሏል። ዮሐንስ ወንጌል ምዕራፍ 8 ቁጥር 58 ላይ አውቶስ ኢየሱስ አሜን አሜን ሌጎ ሀይሚ ትሪ አብርሃም የኔስካይ ኤጎይኒ ብሏል። አብርሃም ሳይወልድ በፊት እኔ ነኝ ብሎ ተናግሯል። ይህ ቃል ደግሞ ኤጎይኒ የሚለው ዛሬ የሚታያችሁ ዘጸአት ምዕራፍ 3 ቁጥር 14 ላይ ካይ ኤቴ ኦቴዎስ ፕሮስ ሞሴ ኤጎይኒ ብሏል። ለራቢ ማን በየስምን ልንገራቸው ሲለው ሙሴ ያለና የሚኖር ልኮኛል የሚለው ያለና የሚኖር የሚለው ኤጎይኒ ነው በግሪከኛ እና ኢየሱስ ክርስቶስ ያህዌ ነኝ ወይም ያለና የሚኖር ነኝ ብሎ ተናግሯል ማለት ነው። ሌላ አብ ስለ እሱ ምን አለ ስንል ደግሞ ዕብራውያን ምዕራፍ 8 ላይ ስለ መላእክት የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ስለ መላእክቱ መናፍስት አገልጋዮች የዛ ተብለማል የሚያዩ ስለ ልጁ ግን አምላክ ሆይ ያ አላህ ዙፋን እስከ ዘላለም ድረስ ይኖራል። የመንግስት በትር የገናኘት በትር ነው። ስርግን ወደድ አመፀን በላ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ ብረስታዘኝ ቀባ እያለ እግዚአብሔር አብ ለወልድ አምላክ ሆይ ብሎ ሲጠራው እናያለን ማለት ነው። ሌላ ደግሞ በመጨረሻው ቀን በየውም ቂያማ ጊዜ ሰዎችን እንደሚያስነሳ በመናገር ኢየሱስ ክርስቶስ አምላክ መሆኑን ገልጿል። ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ላይ እንደዚህ ይላል፣ ፈጣሪን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድ ስንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ ማለት እሱ የሚያምን የሚያስነሳ ኢየሱስ መሆኑን ተናግሯል። የዘላለም ሕይወት መስጠት እንደሚችል በመናገር ሀያት መሆኑን ወይም እሱ ራሱ ሕይወት መሆኑና ሕይወትን እንደሚሰጥ ተናግሯል። በጎቼ ድምፅ እየሰማሉ እኔም አውቃቸዋለሁ ይከተሉኝ ማለት እኔም የዘላለም ሕይወት እሰጣቸዋለሁ ማለት ሕይወት እንደሚሰጥ ተናግሯል ማለት ነው። ሌላ ደግሞ ሐዋርያት ስለ እሱ ምናሉ ስምል ቅዱስ ጳውሎስ እንደዚህ ይለናል፣ አባቶች ለእነርሱ ናቸው ከእነርሱ ክርስቶስ በስጋ መጣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ኢሎጌቶስ ሄይቶ ኢዮኖስ አሜን ይላል። ለዘላለም የተባረከ አምላክ ነው። ሌላ ሰዎች ሁሉ የሚያምን እግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትና ዓላማዊ ምኞትን ክደን የተባረከ መስራችን ታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየተጠባበቅን ነው ማለት ሐዋርያ ጳውሎስ ኢየሱስ አምላክ እንደሆነ ተናግሯል። እንዲሁም ደግሞ ስግደትን ሲቀበል እናያለን። ማቴዎስ ወንጌል ምዕራፍ 2 ቁጥር 1 ላይ ኢየሱስም በይሁዳ ቤተልሔም በንጉሥ ሄሮድስ ዘመን በተወለደ ጊዜ ነው ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከብን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቁ ላይ ኢየሩሳሌም መጥቶ ወደ ቤትም ገብቶ ሕፃኑ ከእናቱ ከማርያም ጋር አዩ፣ ወድቀው ሰገዱለት። ፕሮሴኩኔሴን ይላል ወርሺፕ አደረጉት ወይም አመለኩት ማለት ነው። ሌላው ደግሞ ስግደትን በተደጋጋሚ ሲቀበል እንደዚህ ሁሉ መታያቸው ኢየሱስ ክርስቶስ ሲሰገርለት ስግደትን ሲቀበል ያለ። ሌላው ደግሞ ጌታ መሆኑን በመናገር ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ እንዲላል ኦ ዲዳስካሎስ ካይ ኦ ኩሪዮስ ካይ ካሎስ ሌጌቴ ኤሚ ኤጎ
እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና በማለት ኢየሱስ ጌታ መሆኑን ተናግሯል ማለት ነው። ሌላ የሰንበት ጌታ መሆኑን በመናገር እንዲሁ የሰው ልጅ ለሰንበት እንኳን ጌታዋ ነው ብሏል። በሰንበት ላይ ጌታ ቢሆን ያህዌ እንጂ ሰው ብቻ አይደለም አሉ ሐዋርያት። ምን አሉ? ዮሐንስ እንደዚህ አለ፣ ኢናርኬ ሄኖሎጎስ ካይ ኦሎጎስ ሄፕሮስ ሆንቴዮን ካይ ቴዎስ ሄኖሎጎስ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ወይም አምላክ ነበረ ማለት ይናገራል። ሌላው ደግሞ እዛ አንደኛው ሰው መልእክት ምዕራፍ 5 ቁጥር 20 ላይ እንደዚህ ይላል፣ የእግዚአብሔር ልጅ እንደመጣ እውነተኛ መሆኑ እናውቅ ዘንድ ልቡና እንደሰጠን እናውቃለን፣ እውነተኛ መሆኑ በእርሱ አለ፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይላል። ስለዚህ ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት መሆኑን ሐዋርያት መስክረዋል። ሌላው ቶማስ እንደዚህ አለ፣ አውቶ ኦ ኩሪዮስሙ ካይ ኦ ቴዎስሙ አምላኬ ጌታዬም ብሎ መለሰለት። ኢየሱስም ስላየኝ ያምናል፣ ሳያዩ የሚያምኑ ብዙሃን ናቸው በማለት አምላክነቱን ሲቀበል አምላክነ ሲሉት አሁንም ያለ ሲመልስ እናያለን። ሌላው ደግሞ ኢየሱስ ክርስቶስ ለአምላክ የሚገባውን ስግደትና አምልኮ ሲቀበል እናያለን። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቅ በመቅደስ ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ሆሳዕና ለዳዊት ልጅ የዳዊት ልጅ ኢየሱስ ነው ማለት ነው። ልጆችም ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ ከሕፃናት ከሚነቡ አፍ ምስጋናን ለራስህ አዘጋጀህ የሚለው ቃል ቀጥቶ አላነበባችሁምን በማለት ለእግዚአብሔር ምስጋና ማዘጋጀት እንደሚገባቸው ያም ደግሞ የዳዊት ልጅ እርሱ እንደሆነ ወልደ እግዚአብሔር እንደሆነ ኢየሱስ ክርስቶስ በራሱ ባለበት ይህን ምስጋና ሲቀበል እናያለን ማለት ነው። እንግዲህ እኛ ኢየሱስ ክርስቶስ አምላክ ነው ስንል ነቢያት አምላክ መሆኑን ስለተናገሩ፣ ሐዋርያት አምላክ መሆኑን ስለተናገሩ፣ እሱ ራሱ ደግሞ አምላክ ነኝ ብሎ ስለተናገረ ማለት ነው። ስለዚህ በእነዚህ የመጣቱ ማስረጃዎች መሰረት ኢየሱስ ክርስቶስ አምላክ ነው ማለት ነው። እና ኢየሱስ አምላክ ነው ስንል አምላክ ብቻ ነው ወይ? አይደለም። ቅድም መጀመሪያ ላይ የነበኩላቸው ብቻ በእግዚአብሔር መንግስት ነው ሳለን ከእግዚአብሔር ጋር መተካከልን መጥናት እንደሚገባ ነገር አድሮ አልቆጠረም ያለውን ነገር እናያለን። ከእግዚአብሔር ጋር እኩል ነበር፣ አዎ፣ ነገር ግን የባሪያን መልክ ይዞ በምስሉም እንደሰው ሆኖ ራሱን አዋርዷል። ይሄ ደግሞ ለምንድን ነው ስንል ትንቢተ ኢሳይያስ ምዕራፍ 53 ቁጥር 1 እስከ 12 ድረስ ኢየሱስ ክርስቶስ ለኃጢአታችን ሊሞት እንደመጣና እንደተሰዋ ክርስቶስ ከመወለዱ ከሰባት መቶ ዓመት በፊት የነበረው ነቢዩ ኢሳይያስ በደንብ ስለ ክርስቶስ የመጣበትን ተደርጎ ሲያብራራ ምን ያለ። ለዛ ነው ኢየሱስ ክርስቶስ ያለን ስለመጣ አምላክ ሆኖ ሳለ ያ አምላክነቱን ሳይለቅ ከድንግል ማርያም ሲወለድ ምን ሆነ? ሰው ሆነ። በሰውነቱም የመለኮት ሙላት ተገልጦ ይኖራል የሚለው የቅድሙ ማለት ነው። እንግዲህ እኛ ኢየሱስ ክርስቶስ አምላክ ነው ስንል በመጽሐፍ ቅዱሳዊ ማስረጃ ስላለ ነው። የቀረ ደቂቃ ላይ አምስት ደቂቃ መጀመር የምፈልገው እዚሁ ላይ አንደኛ ነገር ኢየሱስ ክርስቶስ በምድር ላይ ባለበት ሰዓት ቅድም እንዳልኳችሁ አምላክ ነኝና አምልኩኝ ብሎ ያልተናገረበት ምድር ላይ እያለ ወይም ቃል በቃል እናንተ ሰዎች ተገዙልኝ ያላለው አንደኛ ኢየሱስ ክርስቶስ አምልኮና ስግደት ፈልጎ አልመጣም። ኢየሱስ ክርስቶስ በሰማይ መላእክት ከልባላት መላእክት እንደሚያመልኩት ኢሳይያስ ምዕራፍ 6 ቁጥር 1 ላይ እንደዚህ ብሎ ይናገራል። ኦዚያ በሞተበት ዓመት እግዚአብሔርን ከፍ ባለና በረጅም ተራራ ላይ አየሁት። ልብሱ መቅደሱን ሞልቶ ነበረ። መላእክትም አንዱ ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ከኮረት ተነሳ ተሞልታለችና እያሉ ያመልኩት ነበር። ይሄን ደግሞ ማነው ስንል ሐዋርያው ዮሐንስ ኢየሱስ ክርስቶስ እንደሆነ በዮሐንስ ወንጌል ነግሮናል ማለት ነው። ስለዚህ ኢየሱስ ክርስቶስ አምልኮና ስግደት እና ደግሞ ይሄ አምልኩኝ የሚልማ ተመረበታለን። እኛ አመለክ ነው አላመለክ ነው ለኢየሱስ የሚጨምርበት ሆነ የሚቀርስበት አንዳች ነገር የለም። ሰው ሊድን ሊወድ ኢየሱስ ክርስቶስን ያመልካል፣ ኢየሱስ ክርስቶስን ይቀበላል፣ ጌታ ያደርጋል። ካልፈለገ ግን መተወቡ ነው። ይህ ግን ሰው አመለከው አላመለከው ኢየሱስ ክርስቶስ ከክብሩ የሚቀንስበት አንዳች ነገር የለም ማለት ነው። እንግዲህ መላእክት እነዚህ ሺ መላእክት እልፍ መላእክት በሚሊዮን የሚቆጠሩ መላእክት የሚያመልኩት ኢየሱስ እዚህ ምድር ላይ መጥቶ እኛ ሊያድን ስለመጣ በዚህ ሁኔታ ውስጥ እኔ አምላክ ነኝ እኔ እንደዚህ ነኝ እያለ በተደጋጋሚ መናገሩ ዋጋ የለውም። ምክንያት ውስጥ ብንል ከክርስቶስ ልደት በፊት በ167 ዓመተ ዓለም የኖረው አንቲዮከስ ኤፒማነስ የሚባል ሰው እያለ የተገለጠ አምላክ ማለት ነው ትርጉሙ እኔ አምላክ ነኝ እያለ አይሁዳውያንን ሲያሰቃይና ሲገድል የነበረ ሰው ነው። ይህ ሰውዬ አምልኩኝ እያለ በቤተ መቅደሱ ላይ የዙስን ጣዖት አቁሞ አሳማ ሲሰዋ አምላክ ነኝ ብሎ ሲናገር እሱ አምላክ ስላልሆነ ሞተ። ማንም ደግሞ ያመለከው ሰው የለም። አምላክ ነኝ ማለት ብቻ ለአምላክነት መስፈርት ስለማይሆን ማለት ነው።
ኢየሱስ ክርስቶስ ደግሞ አምላክነቱን ቅድም ባሳያችሁ ማስረጃዎች መሰረት ለአብ የሚገባው ለሱ እንደሚገባው መናገር እኔ አልፋ እና ኦሜጋ ነኝ በማለት መጨረሻ ላይ ደግሞ ተልእኮውን ከጨረሰ በኋላ ቅድም ዮሐንስ ራእይ ላይ ባሳያችሁ አልፋ እና ኦሜጋ ሁለተኛውና ሁለተኛው መጀመሪያውና መጨረሻው እኔ ነኝ በማለት አምላክ መሆኑን አለ እሱ ልጅ ሆነኛል። እነዚህ ምልክቶች ዮሐንስ ራእይ ላይ ያሉ ዮሐንስ ራእይ ደግሞ ክርስቶስ ወደ ምድር መጥቶ ስለኛ ተሰውቶ ከሞት ከተነሳ በኋላ በ96 ዓመተ ምህረት የተጻፈ መጽሐፍ ነው። ይህ መጽሐፍ ኢየሱስ ክርስቶስ ካረገ በኋላ ስለሆነ ከዚህ በኋላ እኔ አምላክ ነኝ ብሎ ቢናገር ከተልእኮ ጋር ስለማይገናኝ፣ ምክንያቱም ሊሰዋ የመጣ አካል እኔ አምላክ ነኝ ብሎ በተደጋጋሚ ቢናገር ግርታን ስለሚፈጥር፣ ተልእኮ ከጨረሰ በኋላ ግን አምላክነቱን በሚገባ ተናግረዋል ማለት ነው። እንግዲህ ይሄን ያክል ካልኩኝ መድረኩን ለቃለሁ። የገለተው ቢውል ፋቅ ወጀናን ሀሚሌን አባከተ ባዬ ነማት ወከኔ አከና ናሙስ ንዱሌ በርባሉ እስላሙ ማቴኑ ራቤቱ አከከና የቱ ካና ኢንሻአላህ ማከጀል ማቲ ማደረቲ ጋረ ኡስታዘከና ታሊቦቴ ደባርሲኔ ከኖዳ ሜላን ለዛኔ ደምሳቱ ከሰው ራቃየቹ አያ بسم الله الرحمن الرحيم الحمد لله والصلاه والسلام على رسول الله صلى الله عليه وسلم وعلى اله السلام عليكم ورحمه الله وبركاته وعليكم السلام ده انا كنت عم بتطلع سكنت على كفاته لمي وكنا بروتي عن تيغرو الشمع حقوني بدل ما نستني لدي مشي فاتو افالك لنجرا اتعصنا لمي كيزا بركاتي سكنت ويا دارت نور فين ufu kofamiti sakanta barela no yese yesu kofamiti wa ne dusi hajo hne wonaka irana ne zejira to kofa yesus wa mo nama matadure ne katha hono ani namu mali wa ka ko na ngede hamile ro takina ne yesu nama ka ko sa wonaka ro kalese asanti shakara ne nama ኢየሱስ ዋቁማ ይላስ ይለለ ለሱለም በርባችሁ አላስፈላጊ ነበር ጌትነቱንም አመርኩኝ ብሎ አዘናከረ እንደ ኢየሱስ እሄ ዋቁማ ለሲኒ ሙሌ ዋቁማ ለሲኑ በረከት ይረደጋ ይወጣከተ ነው ሱራ አልአንፋል ከይሰቲ ሱራ
ስለዚህ ከፈጣሪ ጋር
ዘሩም የዳዊትና የአብርሃም ነው። ይቀጥላል። ኢየሱስ አንቀረ ፕሬዘንቴሽን ይባባለ ሀገረ ተውሙ ለምንት የራሚየ ሲዋን ታደግ አማና ወጀረሽ ሂቡን በርማቁ አቀረበተሽሉ ለጌተኒ ቀረለኒ ለይተዋን ታደግ ግሩ መቀራ ረቢ ምለ እሁ አይላ አብዱ ወኒ ቱጎ በርማ ኢየሱስ ክርስቶስ ከሰው ጋር ባሪያ የፈጣሪ ባሪያ ይሄን የሚለው ደግሞ መጽሐፍ ቅዱስ ነው። ቁርአን ብቻ ሳይሆን ቁርአን ኢኒ አብዱላህ እኔ እኮ ባሪያ ነኝ ብሎ ተናገረ። ወደ መጽሐፍ ቅዱስ ሲመጡ ትንቢተ ኢሳይያስ ምዕራፍ 54 ቁጥር ላይ ምን ይላል? ኢሳይያስ ራጅቻ ከሰቲ ገብርኤል ቆይ ይላል ሆጄ ለሞታ ከመላ ማቶስ ምረተቦ ሆጃታ ቆይ ይላል ባሪያውን ወደ ሆጃታ ተቀየረ እንጂ ኢየሱስ ክርስቶስ የአላህ ባሪያ ነው ማለት ይቀጥላል። አመለየ ከማረብ ለምን ከነበረከት መልክተኛ እርገማረብ ይተውንቶል አስብረቆጣ እስከ ዛሬ ድረስ በረከት ኢየሱስን እርገማ ብሎ አያውቅ። ዛሬ በእርግጠኝነት ግን ኢየሱስ እርገማ ጀለ ከሲባሙ ይባልበታው ባይብል ያሞት ይበደለ ማለት እንዴ ነው ወንደ ሰይቶ ካራዲስ ያው ጭናነማ 50% ይቀየራልና እንጀ ኢብሮ ተረተሞ ኢየሱስ ለገረ ዋቃን ጅጅረም ዋቅን ለገረ ኢየሱስ እንጅጅሩ ኢየሱስ ክርስቶስ ካለ ሰለ ኢየሱስመቱነ ሀጣለ ኢየሱስመቱነ ወንድራችንና ኢየሱስማል ኢየሱስ ክርስቶስ ካለ ሰለ ኢየሱስማል ናማ ኢልማናማ ገብርቸረቢ እርገማ ነብይ ያአላህባል ዛሬ ኢየሱስማል ኢየሱስ ክርስቶስ ተላክተና ዛሬ እስከ ዘላለም ሰው ነብይ ያላህ ባሪያ እንጂ ፎርሙላ የሚቀየር አይደለም ማለት። ስለዚህ ጂሰስ ክርስቶስ ወደ ሰኞስ ወደ እንደ ፎርኤቨር ካና አስብረት ይወል ምናልባት ፈጣሪ ወደ እግዚአብሔር ወደ ኢየሱስ ተቀይሮ እንዳይሆን እንዳይባል ደግሞ ዋቂ ማለት አንዋ አየው አማሌ ነማንቲ በረከት ማን እንደ ኢየሱስ ነማን ዋቂ አማባል አንዋ አማሌ نمامي تيجي واللي بركاتي في يامو أسمك متيجي مالي بالنال إيجريني نما تقونا رقابي إيجا واقني أكنا مالتالي أسي رقال قد قولي تنشين تاركنا واقني أكتسا يسوسي جيجي ربي أكتنن أني واقايونا مجابة وسيرا جيشابة ونا برتوكو سكرونتي أني واقايونا مالي نمامي تيجي أملاك من دي سوء دل المالي يسوس سوء هوني أملاك سوء هوني يسوس الأملاك مالك መጽሐፍ ቅዱስ ነው መከለከለን እዚህ ጋር አማላይ ማጣ በመንከያስ ራጅቻ ሰዲጃ እትሙቤ አኒ ዋቀ የዋንተ ትንገር ተረማ እኔ እግዚአብሔር አንድ ጊዜ ሰው አንድ ጊዜ እግዚአብሔር ለምረት እንጀምጀ ሰው ነው ፈጣሪ ነው አይቀየደን ደረጃ አማላይ ወኒ ላቂ ከነበት ነው የፈጣሪ ባህሪያት ምንድነው ብሎ አብዛኛው ላላው ክርስቲያን ቴዎሎጂ ውስጥ ከሚያስተምሩት ነው ያውቃው ማለት ወአሁን ላይ ለዳንዳ ፈጣሪ ብለው ማለት ሁሉ ቻይ ኢየሱስ ግን ምን ማለት ሁለት ፈጣሪ ብለው ማለት ዘላለማዊነት ኢየሱስ ግን ዘላለማዊ ሶስተኛ ፈጣሪ ብለው ማለት ሁሉ ያውቂ ነው ኢየሱስ ምንም አያውቅ አራተኛ ፈጣሪ ብለው ማለት የሁሉ
አይችልም። አምስተኛ ፈጣሪ ብሎ ማለት ፈጣሪ የለውም፣ ኢየሱስ ግን ፈጣሪ አለ። መረጃ አንድ ዮሐንስ 5:30 አሁን ኮግን ወተቀበችን ነው። እኔ ከራሴ አንዳች ነገር ላደርግ አይቻለኝም ማለት የፈጣሪ ሁሉን ቻይነት በረከት ባይቃወምም የኢየሱስ ምንም አላማቻልም ደግሞ እሱ ይቀበላል። ሁለተኛ ጉያ ይሰማሰላ የጥያቀኒ ከፈጣሪ ውጪ መላእክት ማንም አያውቅም። ፈጣሪ ሁሉን አዋቂ ነው፣ ኢየሱስ ግን የጥያቀኒ ራሱ አያውቅም። ሶስተኛ ፈጣሪ በራሱ ፓወር አለው፣ ኢየሱስ ግን ፈጣሪ አሁን ምን ነው ያለው? ፈጣሪ ስልጣኑ ዘላለማዊ ነው፣ ኢየሱስ ግን ስልጣኑ የሚሻር አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 በኋላ መንግስት የሚባለው ለእዛ ነው ለአባቶች አድሮ መሰጠ ግን አለቅነት ነገር የሚባል የለ ኃይል የሚባል ነገር የለ ይሻላል። ለምን ኢየሱስ ጌታ ነው ገለ ጌትነቱ የሚሻር ከሆነ ስለዚህ የኢየሱስ ጌትነት ማስፋት ምንም ጥቅም የለው። ይቀጥላል እንዲሁም እብሮ ተሰንሰሯ ፈጣሪ በሁሉም ነገር ተቆጣጣሪ ነው፣ ኢየሱስ ግን ሲያላስ ነበር። ምን ብለው ኢየሱስ ብየለፋ ከነበ ሮያ ተዳታትነት ማን ይላል? በሳይኮሎጂ እባ የደካማነት መገለጫ ነው። ኢሚማን ኡማም ቢቆጥ ዳጣባ ተውሃ ታየው ወይትንሱ ህንቦ ያለ ኢየሱስ ህንቦ የተቾን የፓወሩ መጨረሻ እንባ ተጠቀመቸው የፓወሩ መጨረሻ እንባ ልጠቀም ኢየሱስ ደግሞ ጌታ ነው ማለት አይቻል። አሪዋ ከዮራ ሰኝነማ ሁሉ ማፉ ዋግንማ ሰኝነማ ትፍቶፍታ ኢየሱስ ግን ሰኝነማ ዋቀዮ ዋሁንማ ወላና ኢየሱስ ግን ሚና ዋቀዮ ደረገ ሚና ዋቀዮ ደቾን ሲራራ ቢጂብ ይቀጥላል። ወኢየሱስ ዋቅ ዋቀቀቡ ኢየሱስ ዋቀቀ ይቀጥላል። ኢየሱስ ጀነት ይፈልጋል። አንድም ሰው ኢየሱስን ጀነት ካለ ጀነት በሱ ላይ ሐራም በሰማት ያለው ያባተን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የምለኝ ሁሉ መንግስተ ሰማያት ይላል። ከዛ በኋላ ምን ይላል? በዛች ቀን ይላል ብዙዎቹ ጌታ ሆይ በስምህ ትምህርትን አልተላለፍንም፣ በስምህ አጋንንትን አላወጣንም፣ በስምህ ብዙ ተአምራትን አላደረግንም ይሉኛል። እናንተ አመጠኞ በኢየሱስ ስም ውጣ ከደረሱ አመጠኞ በኢየሱስ ስም ተአምራትን አደረግን የሚሉት አመጠኞ በኢየሱስ ስም ሙዕጅዛ ተደረገ የሚሉት አመጠኞ እናንተ አመጠኞ ከሌላ ብዬ እመሰክርባቸዋለሁ። ፈራጅ አላህ አለ በስካሪ ኢየሱስ ነው። ኢየሱስን ጌታ ያለ ሁሉ ጀነት በሱ ላይ ሐራም ያለው ይሄ ሳይሆን መጽሐፍ ቅዱስ ነው። ይሄ ትክክል አይደለም የሚል ሰው ካለ መጽሐፍ ቅዱስን ውሸት ነው ልል ነው። መጽሐፍ ቅዱስን ውሸት እንደማይሉ ደግሞ በጣም እርግጠኛ ነው። እንደ ጌታ በጣም አመሰግናለሁ። Akuma tanah dura jenne, baka kanati amin ille, akasum Allah akbar ille ni berbajis agiri mentike na kanabe kum abdaniye tu. Amma mata dure lama. Mata dure kanati jamal gafit. Matadori amma barande rabat narati kati saati gati devi nikennama katilo ustaz ande nikennama yo saati nuda kapsi se islam amo kristana tu jenna ta galawan jeno matadori amma banu banne wante ni sanerati le barum se kenname gati devi denu ta isama amma kallati man barakat gara isten jinti gati devi gati yeju Thank you.
እሺ ገመለች ልዩ ያደረ ያርግ ተንጀፈኒ እና ጋፊ ጋፈተኒ ለቂቃ ነው ሁሉም ከነናፊ ጀቱ ጋፈተኒስ ኢሳንን ለጋፈተን ዴቪ ጋፊ ፍሌ ነው ምቶ ከሬካ ቁረን ቆፈቀባ ለቂቃ ቁረን ከሰል ጋፊ ለፍለቴ ዴቪ ለከኑ ቀባ ጀቱ እና ኑራ ከይከው ምርት ነው ሁሉ ወቀበኔ ጋፊ ጋፈቹቀም ማን ሲኒ ከነ ኢሳን ለመታቆ ያካኒ አቸረት ስለሞት ጋፊ ጋፈተኒ ያቱ ከናፊ በረከት አማርኛ እሺ በረከት ኦሮምኛ ስለማይችል በአማርኛ ነውና ስለዚህ ጥያቄም ስትጠይቁት በአማርኛ ነው ሲመልስላችሁም ደግሞ በአማርኛ ነው ኖኮልቻ ስለዚህ ቤት ይወዝናና ከጉባኤው መካከል ከሙስሊም ወገኖች በክርስቶስ አምላክነት ዙሪያ ላይ በክርስቶስ ማንነት ዙሪያ ላይ ጥያቄ ያላችሁ ሰዎች ጥያቄ ጠይቁ። ሰውነት ባህሪ ጨመረ የያዘው የሰውነት ባህሪ ከድንግል ማርያም የመጣ
ዘር የሚቆጠርለት የአብርሃም የይስሐቅ የያዕቆብ ልጅ ተብሎ የሚጠራ ሰዋዊ ማንነት ነው ኢየሱስ ክርስቶስ የዛሬ 2000 ዓመት በራሱ ላይ የጨመረው ማለት ነው። ምክንያቱም ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ በማለት ይናገራል። ስለዚህ ኢየሱስ ክርስቶስ አምላክነቱ የዘላለም ነው። ወደ አምላክ የለም ከሆነ ሲወራ ማለት የተደረገ ነው። ከዘላለም አምላክነቱ ከዛ በኋላ ግን የሰውነትን ባህሪ የዛሬ 2000 ዓመት ጨመረ ነው ያለው ግን የኢየሱስ መለኮታዊ ማንነት አይሞትም። የሞተው የኢየሱስ ሰዋዊ ባህሪ ነው። መለኮት ገንዘብ ያደረገው መለኮት የያዘው ከድንግል ማርያም የተወለደው ያ ሰዋዊ ባህሪ ለሶስት ቀን በመቃብር ውስጥ ነበር። ይህ ማለት ግን ሲጀመር ሞት ማለት ምን ማለት ነው? የህልውና ማተም ነው ወይ ስንል አይደለም። ምክንያቱም እኔ አሁን ዛሬ ሞታለሁ፣ መንፈሴ ግን አይሞትም ሲጀመር ማለት ነው። ይህ የሚሞተው ስጋዊ ባህሪ ይህኛው ከላይ የለበስኩት እንጂ የውስጥ ሩህ የሰው ሩህ አይሞትም። ሩህ ያው ስለሆነች ማለት ነው። ስለዚህ ለዘላለም የምትኖረው ሩህ ስለሆነች የሰው ሩህ እንኳን አይደለም። መሞት ማለት ይሄ ስጋዊ ባህሪያችን ሲሞት ነው። ልክ እንደዚህ ኢየሱስ ክርስቶስ በስጋው ነው የሞተው፣ በስጋው ምክንያቱም ሊሞትልን የመጣው በስጋው ነው። በመለኮት ማለት ሞት ቢችል ስጋን ሳይለብስ እንዲሁ መምጣት ይችል ነበር፣ መለኮት ስለማይሞት። ነገር ግን ኢየሱስ ክርስቶስ ሞተ የምንለው በለበሰው በስጋው በኩል ነው። ጋዙን ትያ መጽሐፍ ቅዱስ የሮ በረፈሙ ከን ኢየሱስ ክርስቶስ አርጌ ጅራ ስሪ በረሲተን ጀደ ሚልከሌሴፊ ጅራ የሮ መጽሐፍ ቅዱስን ኩን በራቡ አመተ ሜቃ ኢየሱስ ክርስቶስ ኦልበውራ መጽሐፍ ኩን በራቁ ኢየሱስ ክርስቶስ ኦልበውን አመተ ሜቃ አዳ ቱራ isa barra e kana alge bir kadese jira wanje panaga fisika badda akuma sana mo ka alibun asirra barsisa tuwe ani nama kajadu kiyama muyambe kajadu namni makati ya shaitana baftan wala abara kajadu kama sabu dusi je ukana sila masabu dusi ma je ajira mo duri ye wotu ko kate rabbare se jira akam wandu akana tahe mala masabu dusi tu bata wotu ke se kunu balle male ወይስ እንዴት ነው?
ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ ለሰውቹ ለእናንተ ነው። ያ ነው ያው ደስተኛ ነገር ታይ
እየተከራከሩ ነው። እድል ላለመስጠት እየከራከሩ ነው። በእኛ ፕሮግራም ላይ እድል አንሰጥም እያሉ ነው። አሰላሙ አለይኩም ድምፄ ይሰማል ብዬ ተስፋ አደርጋለሁ። ድምፄ ይሰማላ? ይሰማላ? አዎ፣ እንደሱ። አንድ ሪፈረንስ ያመጡልን ሪፈረንስ ነበረ፣ ማለትም እንደ ኢቪደንስ ኢየሱስ ክርስቶስ ሊትራሊ ሲዘጉት ምንድነው ነብይ ነው ሰው ነው በሚሉት ተዘግቷል። እሱኛው እንዳለ ሆኖ አንድ ያመጡልን ሪፈረንስ ነበረ። እሱኛው ሪፈረንስ ደግሞ ምንድነው ሲባል ኢየሱስ ክርስቶስ አምላክ መሆኑን የሚያሳይ ሪፈረንስ አምጥተውልን ኢየሱስ ነብይ ነው የሚለውን ነው ሐሳብ ነው ዲፋይን ያደረጉልን። ጥቅሱን ላንብቦ ራእይ መጽሐፍ ምዕራፍ 22 ቁጥር 16 ላይ እንደዚህ ይላል፣ እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬ ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ የሚለውን ሐሳብ አምጥተው የዳዊት ዘር ነኝ የሚለውን ኮት አድርገው ወስደው ዲፋይን ካደረገው ሐሳብ ጋር አንድ ላይ አገናኘውና ግልጽ አድርጎ ወይ ማብራሪያ ሰጥቷል። የኔ ጥያቄ ምን የሚለው ነው? አንደኛ መልአክን መልአክ የሚችል አምላክ ማን ነው? ነምኒኒ ኤርገማ አፋን ሮሞቲ መልአኮተ ነምኒ ኤርጉ ደንደው ኤኑ ዮካን ቃምኒ መልአኮተ ኤርጉ ደንደው ኤኑ ተቆ ኢሳ ለማፋን ደግሞ የትኛው ነብይ ነው? አሁን ለምሳሌ ኦራል ትራዲሽን ወይም ደግሞ በእኛ ቤተክርስቲያን ቱፊት መጽሐፍቶችን ታቃላችሁ? ቱፊት መጽሐፍቶች አሉ። እና የቱ ጋር ነው የትኛው ነብይ ነው መልአክ ልኮ የሚያውቁ? እዚህ ጋር ኢየሱስ ክርስቶስ እኔ መልአክን እልካለሁ፣ ይሄንን የምልከው ደግሞ ምን እንዲያደርግ ነው? እንዲመሰክር ነው የሚለው ሐሳብ ነው። መልአክን መልአክ የሚችል አካል ማን ነውና ነው? እና የትኛው ነብይ ነው መልአክን የላከው የሚለውን ሐሳብ ግልጽ ያልግልኝ። አመሰግናለሁ። ይህንን ነው አይደለ? አንቀጹን አብረን ነው የምናነበው። አሁን አንተ ያደረግከው መጀመሪያ ኢየሱስ እኔ የዳዊት ስርና ዘር ነኝ አለ። የዳዊት ስርና ዘር መሆኑን አምናል? ታምናል አይደለ? ሌላ ጥያቄ ችግር ነው። እኔም ጥያቄውን መልስልሃል። መጽሐፍ ቅዱሱን ካመንክበት ገለጻውን ሰጠሃለሁ። እዚህ ጋር ጥያቄውን ላቀርብልህ ነው። መጀመሪያ መታወቅ ያለበት ገለጻውን ላድርግልህና ከዛም በኋላ ወደ እንትኑ እንመጣለን። አንደኛ ሃይማኖትና ፍልስፍና ልዩነት አለው። ገለጻ ነው መልሱ ነው የምልስልህ፣ ጠብቀኝ። እኔ ከቀራውን ጥያቄውን ትጠይቃለህ። ብዙ ጊዜ ሰዎች
ትክክለኛውን ጎዳና የሰጡበት እስታይል በምንድን ነው ከተባለ የፍልስፍናን ሂደት በማየት ነው። ፊሎሶፊ ሎጂክ ኢዝ ኤ ፓርት ኦፍ ፊሎሶፊ ከፊሎሶፊ ውስጥ አንዱ ሎጂክ ነው። ሎጂክ ምን ይላል? ኢፍ ሚስተር ኤክስ ኢዝ ዚስ ሚስተር ዋይ ኢዝ ዚስ ይልና ዚስ ኢዝ ዚስ ይላል። አኮርዲንግ ቱ ዘ ፊሎሶፊ ዘ ኮንክሉዥን ዛት ጎና ቱ ብሪንግ በረከቴ መልስ ልመልስለት ብትፈቅድልኝ አመሰግናለሁ። አማ ቀጥል ይለነገ ፈዱ ባቢ ዲራጋ ባተ ጥሩ ጥያቄ ነው ጠየቀው። ብዙ ገለጻ አስቀሳጣለሁ። ፊሎሶፊና ሃይማኖት ልዩነቱ አንደኛ ፊሎሶፊ ውስጥ ሎጂክ ይላሳል። ሎጂክ ምን ይላል? ሚስተር ዋይ ኢዝ ዚስ ሚስተር ኤክስ ኢዝ ዚስ ልና ከዛ በኋላ የተቀራውን ዚስ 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 ነው። ዋይ ኢት ኢዝ ፊሎሶፊ አኮርዲንግ ቱ ፊሎሶፊ ዘ ኮንክሉዥን ኦፍ ዘ አይዲያ ዱ ኖት ኒድ a tangible evidence and do not have a tangible proof selezi malakin yelake igzaber no yemlo bemazabu sale malakin yelake igzaber no bulo mazabi kanagereng malakin yelake igzaber no yesus selezi malakin likol therefore yemlo imatal batalay barakatin bizu gize masawok emifelgo endezi sirone endezi no endezi endezi no selezi ila selezi ka barakatin qillat yemataangi matam adellem ወዳንተም ሲመጣ ለምሳሌ በረከት ኢየሱስ ሰውም ነው አምላክም ነው አለ። አንድም ቦታ መጽሐፍ ቅዱስ ላይ ኢየሱስ ሰውም አምላክ ነው የተባለበት ቦታ በፍጹም አይገኝም። ይገኛል የምትል ከሆነ እኔ መብቱን ሰጠዋለሁ እዚህ ህዝብ ፍለፊት ይቅርታ ጠይቃለሁ ቦታውን አሳይልኝ።